How are you guys? I'm fine, thanks to God. Welcome to Ermic Academy. In this channel, you will learn chemistry, physics, math, and different freshman courses. Don't forget like video, subscribe to my channel, click bell button. Let us continue to today's class. እንዴት ናችሁ? ዳችሁልኝ ዛሬ ቻናል ኬሚስትሪ ፎር ፍሬሽማን ባለፈው የጀመርነውን ፓርት 2 እንማራለን። chemical symbols and isotopes. Chemical symbols. What are chemical symbols? Chemical symbol is an abbreviation that we use to indicate an element or an atom of an element. A chemical symbol ማለት የኤሌመንቶችን ሪፕሬዘንት ለማድረግ አንድን ኤሌመንት ኢንዲኬት ለማድረግ የምንጠቀመው የምህጻረ ቃል ማለት ነው። ለምሳሌ ኬሚካል ሲምቦል ማለት እንደዛ ነው ማለት ነው። ለምሳሌ ፎር አልሙኒየም ኤል እንላለን። ይሄ ሲምቦል ፎር አልሙኒየም ነው። በቃ ጃለስና ሌላ እንደዚህ አይነት በዚህ ሲምቦል ሪፕሬዘንት የሚደረግ የለም። አይደንቲቲያቸው ነው ማለት ሲምቦል። For example, the symbol for mercury here. The symbol for mercury is Hg ነው ማለት ነው። እና ሌላ Hg የሚባል ኤሌመንት የለም። only Hg ሲባል መርኩር ነው ማለት ነው። Most symbols have one or two letters, but three-letter symbols have been used to describe some elements that have atomic number greater than 112. ከ112 በላይ ያሉ ሁሉም በሁለት እንትን ነው በሶስት ሌተር ነው ሪፕሬዘንት የተደረጉት። ብዙዎቹ ማን ሜድ ወይም ሳይንቲሳይዝ ማን ሜድ ናቸው፣ አርቲፊሻል ኤሌመንቶች ናቸው እነዛ። እና በሶስት ኤሌመንቶች ናቸው፣ በሶስት ሌተር ነው የሚገለጸው። ለምሳሌ ስናይ ኤሌመንት 106 አቶሚክ ነምበር ይሄው በዚህ ይገለጻል ማለት ነው። ስሙ ዩኒሌክሲየም ይባላል። ዩኤን በሶስት ሌተር ይገለጻል። ግን ብዙዎቹ በሁለት እና በአንድ ሌተር ነው እንደዚህም በሶስት የሚገለጹ አሉ ማለት ነው። To avoid confusion with other notations, only the first letter of symbol is capital. Symbols are capitalization የሚባል ነገር አለ። ካፒታላይዝ የምናደርገው የመጀመሪያውን ፊደል ብቻ ነው። ካፒታላይዝ የምናደርገው ሁለተኛው ካፒታላይዝ አይደረግም። ለምሳሌ CO is a symbol for the element cobalt. CO ነው ሁለቱም፣ but CO is a notation for compound carbon monoxide. እዚህ ጋር አንድ ካርበን የመጀመሪያው ፊደል ካፒታል ነው፣ ሁለተኛ ስሞል ነው። ይሄ ኮባልት ማለት የሚገልጹት አንድ አተም ነው ማለት ነው። የሁሉም አተም የመጀመሪያው ሌተር ካፒታላይዝ እና ቀጣዩ ስሞል መሆን አለበት። እዚች ጋር HCO ደግሞ ካርበን ሞኖክሳይድ እንደማለት ነው። የኦክሲጅን እና ካርበን ሞኖክሳይድ እና የመጀመሪያው ብቻ ነው ካፒታላይዝ የሚደረገው። ቀጣይ ያለው ለምሳሌ አሁን ባየነው መልኩ ሁለት ተመሳሳይ የሆኑ ሌተሮች ሲኖሩ በእንትናቸው መለየት እንችላለን። ካፒታል ነው ስሞል ነው የሚለውን በማየት ማለት ነው። which contains atoms of carbon and oxygen ተመሳሳይ ነው። some common elements in the symbol ይሄ በሞጁላቸው በጣም በብዛት ስላለ
ከዛ ማንበብ ማየት ትችላላችሁ። አልሙኒየም አለ ሲምቦሉ ኤል፣ ብሮም ቢአር፣ ካልሲየም ሲኤ እንደዛ ይቀጥላል ማለት ነው። አይረን ኤፍኢ ማለት ከላቲን ወርድ ነው የመጣው መሰለኝ። ፌሬም ከሚለው ወርድ ነው የመጣው። እንደነዚህ የመጀመሪያውና የምናምን አይደለም፣ ፊደል አይደለም። ይሄ ከወርድ ኦሪጂን ነው ሲምቦል የተሰጣቸው ማለት እነዚህም በተመሳሳይ መልኩ ማለት ነው። then what is isotopes? Isotopes are any of two or more species of atoms of a chemical element with the same atomic number nearly identical chemical behavior but with differing atomic mass or mass number and different physical properties። እና አይሶቶፕስ የምንለው ምንድነው ካላችሁን የአንድ ኤሌመንት ማለት ነው። የአንድ ኤሌመንት ሁለት እና ከዛ በላይ የሆኑ አተሞች ወይም ስፔሺስ ኦፍ ዋን አተም ማለት ሊኖረው ይችላል። እነዚያ ተመሳሳይ የሆነ አቶሚክ ነምበር አላቸው፣ ግን ማስ ነምበራቸው ወይም አቶሚክ ማሳቸው ዲፍረንት ነው። እዚህ ጋር አንድ ማየት ያለብን ነገር ይሄው የሆነ ነገር መረዳት እንችላለን። ዘሴም አቶሚክ ነምበር በመኖሩ አይደንቲካል ኬሚካል ቢሄቪየር አላቸው ኒርሊ ማለት ነው። እና ስለዚህ ይሄ ኬሚካል ቢሄቪየር ዲተርማይን የሚደረገው በአቶሚክ ነምበር መሆኑን ከዚህ ማወቅ እንችላለን። ሌላ ደግሞ ዲፍረንት ፊዚካል ፕሮፐርቲ አለው እና ፊዚካል ፕሮፐርቲ ደግሞ በማስ ነምበር በነምበር ኦፍ ኒውትሮን ምናምን ዲተርማይን እንደሚደረግ ትንሽ ፍንጭ ሊሰጥ ይችላል። ይሄ ማለት ነው ለምሳሌ አቶሚክ ነምበር ማስ ተመሳሳይ ነው፣ ማስ ነምበር ነው ዲፈረንት። ማስ ነምበር ሃየር የሆነ አይሶቶፕ በሳይዙ ከዛኛው ከሎወሩ ሊበልጥ ይችላል። ያ ፊዚካል ቼንጅ ነው የሚያመጣ ማለት ዲፈረንት ፊዚካል ፕሮፐርቲ ነው ይችላል። Isotopes of magnesium can be identified as atomic number often omitted ምን የታወቀ ስለሆነ ማለት ለምሳሌ እዚህ ጋር ይሄ ሱፐርስክሪፕት ነው እንዳለ ሱፐርስክሪፕት ነው እና እዚች ጋር 12 አለ ሶስቱም ጋር ማለት ነው። ይሄና ይሄ ማስ አቶሚክ ነምበራቸው ተመሳሳይ፣ በዚህ ደግሞ ኬሚካል ቢሄቪየራቸው ኒርሊ አይደንቲካል ነው፣ ግን የተለያየ ፊዚካል ፕሮፐርቲ ያላቸው። አይሶም አይሶቶፕ እዚህ ጽፍ ከሞጁላቸው ነው ወሰድኩት እና አለ ሞጁላቸው እሱ ጋር ማየት ትችላላችሁ። ለምሳሌ ሊቲየምን ስናየው ሁለት አይሶቶፕ አለው። አቶሚክ ነምበር ነምበር ኦፍ ፕሮቶናቸው ነምበር ኦፍ ኒውትሮናቸው። ለምሳሌ የሊቲየም ሁለቱም አይሶቶፖቹን ስናይ ነምበር ኦፍ ፕሮቶን እና አቶሚክ ነምበራቸው ተመሳሳይ ነው፣ ግን ዲፍረንስ ያለው ነምበር ኦፍ ኒውትሮን ጋር ነው። ማሳቸው ላይም ይሄው ዲፍረንስ አለ። ማስ ላይ ዲፔንድ ይሆናል ይሄ ኒውትሮኑ እስከተቀየረ ድረስ። ሌላ ደግሞ በተፈጥሮ የሚገኙበት ፐርሰንት ናቹራል አባንዳንስ ማለት ነው። በጣም አሁን በብዛት የምናገኘው ሊቲየምን በዚህ ፎርም ነው ማለት ነው። 37 ፎርም በጣም ብዙ ፐርሰንት አለው ማለት በዚህ ፎርም ነው የሚገኘው። ያ አይገኝም ማለት አይደለም፣ ግን በብዛት የሚገኘው ይሄ ነው። ሌሎቹንም እንደዛ ማየት ትችላላችሁ። Atomic mass unit and average atomic mass
AMU for atomic mass unit. Atomic mass unit is a unit of mass for expressing masses of atoms, molecules, or nuclear particles equal to 1/12 the mass of single atom of the most abundant carbon isotope. የካርበን አይሶቶፕ ማስ ማለት ነው። አንድ በ1/12 ስናባዛ የምናገኘውን AMU እንላለን። ቅድም አይተናል። ዋና AMU ከስንት ጋር ኢኳል እንደሚሆን ማለት ነው። እና ስሞለስት የሆኑ አተሞችን ሞለኪውሎችን እና ኒውክሊየር ፓርቲክሎችን ኤክስፕሬስ ለማድረግ የሚጠቀም ዩኒት ነው AMU። እና ዳልተን እንላለን። አንዳንዴ ዳልተን ብለን መጥራት እንችላለን። ሪላቲቭሊ ኦልተርኔቲቭሊ መጠቀም እንችላለን። እሱም the atomic mass of a single atom is approximately equal to its mass number. atomic mass of single atom የአንድ አተም ማስ ነምበሩ ወይም አቶሚክ ማሱ አፕሮክሲሜትሊ ሲታይ ከማስ ነምበሩ ጋር ኢኳል ነው። የማስ ነምበር ሆል ነምበር ነው ማለት ነው። ሆል ነምበር ሲባል ደግሞ 1 2 ብለን የምንገልጸው ቁጥር ማለት ነው። እንትን ያልሆነ ዴሲማል ፖይንት ያልሆነ ማለት ነው። average mass of atoms of most elements are not whole numbers because most elements exist naturally as mixture of two or more isotopes. አይሶቶፕ ስላለ ማለት ነው። አቨሬጅ ማሳቸው ዳይሬክትሊ እንደ ማስ ነምበሩ ሆል ነምበር አይሆንም ማለት ነው። ምናቸው ስለሚኤግዚስት ናቹራሊ የሚያደርጉበት መንገድ የተለያየ ስለሆነ ማለት ነው። እና ሁለት እና ከዛ በላይ የሆነ አይሶቶፕ ሊኖረው ይችላል። እና ይሄ አቨሬጁን ስንወስድ አቨሬጅ አርገን ስንወስድ ከእንትኑ ጋር እንደ ማስ ነምበሩ ጋር እንደ ማስ ነምበሩ ሆል ነምበር አይሆንልንም ማለት ነው። average mass እንዴት እናገኛለን ታዲያ? it is a sum of fractional abundance times isotopic mass. this is to show us the number of isotopes ማለት ነው። በዚህ ፎርሙላ ነው የምንሰራው ማለት ነው። እና for example the element boron is composed of two isotopes. About 19% of all boron atoms are between with a mass number of this and the remaining 80.1% are 11 with the mass of this. Then what is the average atomic mass for boron? እንዴት ነው የሚገኘው ለሚለው ጥያቄ ሲምፕል ነው። በመጽሐፋችሁም ውስጥ ወይም በሞጁላችሁም ውስጥ ስላለ እሱን ትሰሩታላችሁ። እና ይሄንን በቀላሉ ምን ማድረግ ነው ለመስራት መሰላችሁ? ወደ ፐርሰንቱን ማጥፋት ለመቶ ማካፈል፣ ይሄንንም ለመቶ ማካፈል፣ ከዛ እዚህ ጋር ለመቶ አካፍለን ያገኘነውን ቁጥር በዚህ ማባዛት ሲደመር እዚህ ጋርም ለመቶ አካፍለን ያገኘነውን ቁጥር በዚህ ማባዛት ከዛ ሁለቱንም መደመር ማለት ነው። በዚህ ነው ፈለግ ቀላል ነው። እኔ ሌላ እንስራላችሁ እዚህ ጋር አለ ከመጽሐፋችሁ ነው ጥያቄ ከሞጁላችሁ ነው የተወሰደው። naturally occurring copper consists of 63 copper with a mass of this
and copper 65 is the mass of this with his average mass. Average mass is given here. What is present composition of copper in terms of twice? What is required here now? Present composition ጠየቀው። እንስራው እስቲ እዚህ ጋር የሰራሁትን ላሳያችሁና ትሞክራላችሁ። ሌላ ኤግዛምፕልም ወስዳችሁ ማለት ነው። average mass is equals to fractional abundance of generally fractional abundance times mass or atomic mass of the isotope ማለት ነው። ስለዚህ እዚች ጋር fractional abundance of copper 63 times mass of copper 63 plus fractional abundance of copper 65 times mass of copper 65 እናደርጋለን እና ይሄንን ለመስራት አሁን ፐርሰንቱን ነው የምንፈልገው ፐርሰንት ኮምፖዚሽን። ስለዚህ ምን ለት ብለን እንውሰድ xb fraction of 60 or fractional abundance of copper 63 and 1 minus xb fractional abundance of copper 65. Here consider fractional abundance of copper 63 plus fractional abundance of copper 65 must give us 1 መሆን አለበት። አንድ መስጠት አለበት ማለት ነው። what are given here? Here is average mass here 63. Here average mass 63.46 AMU. Mass of copper 63 it is here given. Copper then mass of 65 copper 65 is given also, it is here. Then what is required here? The present abundance of copper 63 and copper 65. Solution: by inserting the values into the formula that we have seen above. Here average mass is equals to ላላደል ስለዚህ average massን እናስገባለን። እዚህ average mass is equals to the fractional abundance of copper 63 that is represented by x times mass of that copper 63 that is 62.9 as we have given here. Then plus present abundance or is fractional abundance of copper 65 is 1 minus x as we have taken from that fractional abundance times just atomic mass or then by doing mathematical so you can get it. ይሄኛው እንደዚህ ይሆናል ያው ነው። ዘን ይሄንን በኤክስ ሲታባዙ ይሄ ይመጣል። ዘን 1 times 64 it is identity no one ራሱን ይሆናል። ዘን minus 1 times this number እንደዚህ ይመጣል። ዘን ኮሌክት ላይክ ተርም እናደርጋለን። ይሄንን ማለት ይሄንን ቁጥር ወደዚህ እናመጣና ከዚህ እንቀንሳለን። ይሄንን ከዚህ ብንቀንስ ማለት ነው የምናገኘው ውጤት ይሄ ኔጌቲቭ ይሆናል። በዚህም ሳይድ ኔጌቲቭ እናገኛለን። ኔጌቲቭን በኔጌቲቭ እናጣፋለን እና ምን እናገኛለን? ይሄንን ኤክስን ብቻ ለማስቀረት ሁለቱንም ለ1.9982 እናካፍላለን። ሰን ኤክስ ቫልዩ ስንት አገኘን? 0.69 አገኘን ማለት ነው። ዘን ያኛው ደግሞ
1 ማይነስ ኤክስ ስንት ይመጣልናል? 0.31 ይሄ ለኮፐር 65 ነው። ይሄ ለኮፐር 63 ነው። በመጨረሻ ምን እናደርጋለን? ፋይናሊ ኮንቨርት ኢንቱ ፐርሰንት ያገኘነውን ወደ ፐርሰንት እንቀይራለን። ወደ ፐርሰንት ለመቀየር ደግሞ በመቶ ማባዛት ነው ማለት ነው። ይሄንን የኮፐር 65ን በመቶ ስናባዛ ስንት እናገኛለን? 31% ማለት ነው። የኮፐር 63ን ደግሞ 0.69 በመቶ ስናባዛ ስንት እናገኛለን? 69% ማለት ነው። So this is the answer for the question. Then we continue on this chemical formulas. A molecular formula is a representation of a molecule that uses chemical symbols to indicate the types. You understand the types of atoms followed by a subscript to show the number of atoms of each type in the molecule. To show the atoms of and a molecular formula represent የሚያደርግልን ምንድነው? ኬሚካል ሲምቦልን በመጠቀም ነውና ምን ሪፕሬዘንት ያደርግልናል? በአንድ ሞለኪል ወይም በአንድ ኮምፓውንድ ውስጥ ያለውን ታይፕስ ኦፍ አተም እና ነምበር ኦፍ አተምን ይገልጽልናል ማለት ነው። ኬሚካል ሲምቦል እንዲገኝ ታይፕስ ኦፍ አተምን እዚች ጋር በሳብስክሪፕቱ ነምበር ኦፍ አተም ለምሳሌ ሚቴን እና CH4 ነው። ሁለት እንትን አለው ሁለት ታይፕ ኦፍ አተምስ እና ሁለት ነው የያዘው ካርበን እና ሃይድሮጂን ይዟል። ነምበሩ ግን ካርበን 1 እና 4 ሃይድሮጂን ይዟል። ይሄ ሞለኩላር ፎርሙላ ነው የምንለው። ሞለኩላር ፎርሙላ also use this abbreviation for the names of compound እንደ አብሪቬሽን ልንጠቀም ወይም እንደ ምህጻረ ቃል ልንጠቀም እንችላለን ለአንድ ኮምፓውንድ ስም ማለት ነው። ለምሳሌ ስሙ ሚቴን ነው፣ ግን CH4 የሚባለው ኮምፓውንድ እንደዚህ ለሚቴን የሚለውን ስም ሪፕሬዘንት ያደርጋል ማለት ነው። ሌላ the structural formula for a compound gives the same information as it is molecular formula እንደ ሞለኩላር ፎርሙላ ነው ማለት ነው። structural formula የሚሰጠን ኢንፎርሜሽን that means it show us or tell us the types and numbers of atoms in the molecule, but also shows how the atoms are connected in the molecule. This is the additional use of the structural formula. It shows us the bonds that connect the molecules, connecting the atoms together in the molecule, connects the atoms in the molecule. structural formula ማለት ነው። ሌላ ደግሞ ምን አለ መሰላችሁ? ሞዴሎች አሉ የምንገልጻቸው ሞዴሎች አሉ ሞለኪውሎችን የምንገልጻቸው። ለምሳሌ እዚህ ጋር ቦል ኤንድ ስቲክ ሞዴል የሚባል ነገር አለ። ይሄ የትኛው ነው? ከነዚህ የትኛው ነው? እዚህ ጋር ማለት ነው። ይሄኛው ቦል ኤንድ ስቲክ ሞዴል ይባላል። እና ምንድነው ጥቅሙ ቢባል ይሄ ማለት ቦል ኤንድ ስቲክ ማለት እዚች ጋር ቦል አለው፣ ከዛ ስቲክ አለ፣ ከዛ ቦል ስቲክ እንደማለት ነው። እና አሬንጅመንት ጂኦሜትሪክ አሬንጅመንት ኦፍ አተምን ለመግለጽ ነው እሱን የምንጠቀመው። ዊዝ አቶሚክ ሳይዝ is not to scale ይላል የሚገልጽን ጂኦሜትሪክ አሬንጅመንት ነው። ለምሳሌ ይሄ ምን አይነት ሼፕ ነው? ቴትራ ኤድራል ሼፕ አለው። ጂኦሜትሪክ ሼፑን ለመግለጽ ነው፣ አሬንጅመንቱን ለመግለጽ ነው ቦል ኤንድ ስቲክ ነው የምንጠቀመው። ሌላ ስፔስ ፊሊንግ ሞዴል ይባላል። ከነዚያ የትኛው ነው? ይሄኛው this is space filling አያችኋ።
shows the relative mass size of atom ሳይዙን የአተም ሪሌቲቭ ሳይዝ ለመግለጽ ነው የምንጠቀመው። ይሄንን ሳይዙን ይገልጻል ማለት ነው። ተጣብቆ ምናምን ያው ይሄን ያህል ሳይዝ ነው ምናምን ለማሳየት ነው። ይሄ ደግሞ structural formula for this methane. This is molecular formula for this methane. And now this all is the representation of this methane. የሚቴን ሪፕሬዘንቴሽን ወይም የተገለጸበት መንገድ ነው ማለት አራቱ። here is the molecules ሞለኪውል ምንድን እንደሆኑ ቅድም አይተናል። ፓርት 1 ላይም ስለ ሞለኪውል ትንሽ ተናግሬያለሁና ይሄ ሞለኪውል ምንድነው ካላችሁ ሞለኪውል የአተሞች በአንድ አተም የአንድ አተም የተመሳሳይ አተም አንድና ከዛ በላይ የሆኑ ሲሰበሰቡ ማለት ነው ሞለኪውል ይባላል። ተመሳሳይ አተሞች ማለት ነው። although many elements consist of discrete individual atoms, but does mean discrete here that can be expressed by whole number እና የራሳቸው የሆነ በነምበር በቁጥር የሚገለጽ ኢንዲቪጁዋል አተም አለው እያንዳንዱ ኤሌመንት ማለት ነው። some exist as አንዳንዶቹ ግን እንደ ሞለኪውል ፎርም ኤግዚስት ያደርጋሉ። made up that molecules means made up of two or more atoms of the same element chemically bonded together ይላል። ሁለትና ከዛ የሆኑ በላይ የሆኑ የተመሳሳይ አተም ወይም ተመሳሳይ ኤሌመንት አተሞች ስብስብ ማለት ነው ሞለኪውል ማለት። ለምሳሌ ታይፕስ ኦፍ ሞለኪውልን ስናይ ሞኖቶሚክ ሞለኪውል የምንላቸው አሉ። አንድ አተም ብቻ መያዝ የሚችሉ ማለት ነው። አንድ አተም እነዚህ ኖብል ጋዞች ማለት ነው። ግሩፕ ኤት ኤሌመንቶቹ ሞኖቶሚክ ሞለኪውሎች ናቸው። እነ ኒዮን ያሉ ማለት ነው። እነ ኒዮን፣ ክሪፕቲየም፣ አርገን ምናምን የምንላቸው ግሩፕ ኤት ኤሌመንቶች ሞኖቶሚክ ሞለኪውሎች ናቸው። ወይም እንደዚህ ማለት ሁለት ሆኖ ቦንድድ አንዱ ከሌላ ጋር ቦንድ ሆኖ በተመሳሳይ ኤሌመንቶች ቦንድ ሊሆኑ አይችሉም። ለምሳሌ ኒዮን ከኒዮን ጋር ቦንድ ሊሆን አይችልም ማለት ነው። ኒዮን ከኒዮን ጋር ቦንድ ሊሆን አይችልም ማለት ነው። ሌላ ደግሞ ዳያቶሚክ ሞለኪውልስ አሉ። ኮንሲስት ኦፍ two atoms of element the same element ማለት ነው። two አተም ማለት ነው። እነዚህ ሰባት አሉ ዳያቶሚክ ሞለኪውል የምንላቸው H2 N2 O2 F2 Br2 I2 እና Cl2 የምንላቸው ዳያቶሚክ ሞለኪውሎች ናቸው። እና ፖሊአቶሚክ ሞለኪውልስ አሉ contains more than two atoms of the same element ማለት ነው። the same element ከሁለት በላይ የሆነ አተም ከያዙ ፖሊ ይባላሉ ማለት ነው። ፖሊ ማለት ከሁለት በላይ ማለት ዳይ ማለት ቱ ማለት ሞኖ ማለት ዋን ማለት ስለሆነ ማለት ነው። ለምሳሌ እዚህ ጋር S8 ሳልፈር 8 ማለት ነው። ሰልፈር 8 ፎስፈረስ 5 እነዚህ ፖሊ አቶሚክ ሞለኪውሎች ናቸው። ሌሎችም ሊኖሩ ይችላሉ በዚህ። It is important to note that the subscript following the symbol and the number in front of the symbol do not represent the same thing. የአንድ ኤሌመንት ወይም የአተም ሲምቦል ሳብስክሪፕቱና ይሄና ማለት ነው። ሳብስክሪፕት ሲባል ይሄ ማለት ነው። ይሄና ፍሮንት ኦፍ ከፊት ለፊቱ ያለው ሲምቦሉ ፊት ለፊት ያለው ቁጥር የሚገልጹት ነገር አንድ አይደለም፣ ወይም ሪፕሬዘንት የሚያደርጉት ነገር አንድ አይደለም፣ የተለያየ ነገር ነው። ለምሳሌ H2 ሲባል ምን አይነት ነገር ነው? it is hydrogen molecule ነው። two hydrogens are bonded together
እዚህ ጋር ማየት ይችላሉ። ቦንድድ ቱጌዘር ናቸው። two hydrogen atoms are bonded together and they form one molecule. ይሄ ግን they are too distinct, they are too different, two separate atoms of hydrogen here. separate atom ናቸው በፊት ለፊት ባለው ቁጥር ስንሄድ ማለት ነው። ይሄ ሃይድሮጂን አተም ሲሆን ይሄ ማለት ደግሞ ያ በተመሳሳይ መልኩ ቱ የሚለው ይሄ ቱ ፊት ለፊት ያለችው ቁጥር ማለት ነው ነምበር ኦፍ የዚህ ኮምፓውንድ ማለት ነው የዚህ ሞለኪል መጠኑን ነው የሚገልጽልን ስንት እንዳለ ማለት ነው። ሁለት እንደዚህ አይነቶቹ አሉ ማለት ነው። እዚህ ጋር ሁለት እዚች ጋር ሁለት እንደዚህ አይነቶቹ አሉ ለማለት ነው ከፊት ለፊት ያለው እና ተመሳሳይ እንዳይደለ ተረዱት። In many cases, the molecular formula of a substance is derived from experimental determination of both empirical formula and molecular mass ማለት ነው። በብዙ molecular formula አንድ substance molecular formula determine የሚደረገው experimentally ነው። experimentally ምን በመጠቀም ነው molecular mass እና empirical formula በመጠቀም molecular mass ነው molecular formula determine ይደረጋል እና ያለን ቀጥታ ለምሳሌ it can be determined experimentally that benzene contains two elements. Benzene contains two elements, carbon and hydrogen, and that for every carbon atom in the benzene there is one atom. ለሁሉም ካርበን አተም በቤንዚን ውስጥ ባለው ማለት ነው አንዳንድ ሃይድሮጂን እንዳለው እናውቃለን። ይሄንን ኮንተንቱን ብቻ የሚነግረን ብዙ ጊዜ ኢምፒሪካል ነው። ሞለኩላሩን ለማግኘት ሞለኩላር ፎርሙላን ለማግኘት እንዴት እናደርጋለን? እዚች ጋር ኮንተንቱ ብቻ ነው ገለጸልን እና that's the empirical formula CH. the content of the molecule, the compound is expressed in this simplest form ማለት ነው። በsimplest form express ሲደረግ empirical formula ይባላል። CH ኮንተንቱን ብቻ ይገልጽልናል እዚህ ጋር እና ኮንተንት ነው። An experimental determination of the molecular mass reveals that molecule of benzene contains 6 carbon atom and 6 hydrogen atom. ምን experimental determination ምን እንዳለ ገልጿል። አንድ ቤንዚን ኮምፓውንድ ወይም አንድ ቤንዚን ሞለኪል 6 የካርበን እና 6 የሃይድሮጂን አተም እንዳለው ይገልጻል ማለት ነው። ሶ ሞለኩላር ፎርሙላ ፎር ቤንዚን ይሄ ማለት ነው C6H6 ነው እና ሞለኩላር ማስ ማለት sum of atomic masses for all atoms composing the molecule የያዙ በሞለኪል ውስጥ ያሉ የሁሉም አተሞች አቶሚክ ማስ ድምር ውጤት ማለት ነው ሞለኩላር ማስ ማለት። እነዚህ ቤንዚን ስትራክቸር ነው በአራቱም በሶስቱም ተቀምጦላችኋል። እዚህ ይሄ ስትራክቸር ነው፣ ይሄ ሞለኩላር ነው፣ ስፔስ ፊሊንግ ነው፣ ቦል ኤንድ ስቲክ ነው። ደግሞ ሲገለጽ ወይም ኖርማሊ ሊኩዊድ መሆኑን ለመግለጽ ነው የተደረገው ማለት ነው። ስለ ኢምፒሪካል ፎርሙላ ቀጣይ በቻፕተር 3 በብዛት
ታያላችሁ። ለሱ ብዙም እንትን አትበሉ እና እዚህም ትንሽ እናያለን። what are compounds? Compounds are formed when two or more elements chemically combine resulting in formation of bonds ይላል። እዚህ ጋር ኮምፓውንድ የምንለው ነገር ምንድነው? ሁለት እና ከዛ በላይ የሆኑ ኤሌመንቶች ኬሚካሊ ኮምባይን ሲሆኑ ወይም አንድ ላይ ሲመጡ ቦንድን በመፍጠር ማለት ነው። ቦንድ ፎርም በማድረግ የሚፈጠረው ነው ምን የምንለው ኮምፓውንድ የምንለው። For example, hydrogen and oxygen can react to form water form ለማድረግ hydrogen እና oxygen ምን ይሆናሉ? ሪአክት ይሆናሉ ይላል። ወተርን ፎርም ለማድረግ ማለት ነው። እዚህ ጋር እንደዚህ በቦንድ ይገናኛሉ ማለት ነው። ስትራክቸር አሬንጅመንቱ ይሄ ነው። አራት ሎን ፔር አለውና ቤንት ሼፕ አለው። ስለሱ ታያላችሁ ብዙም አትጨነቁ። አሁን ለማሳየት ተፈለኩት ስለ ኮምፓውንድ ነው። ኮምፓውንድ ምንድነው? ሁለት እና ከዛ በላይ በሆኑ ኤሌመንቶች መካከል በኬሚካል ኮምቢኔሽን የሚፈጠር ነው ማለት ነው። እና ሞለኪውልስ አር attached by chemical bonds ነው እዚህ ጋር ለማሳየት ተፈለኩት ነገር ማለት ነው። We sometimes describe the composition of this compounds with an empirical formula. empirical formula እንገልጻለን አንዳንድ composition ላይ which indicates the types of atoms present and the simplest whole number ratio of the number of atom or ion and በኮምፓውንድ ውስጥ ያሉትን ማለት ነው። እዚህ ጋር ማለት ነው types of atoms empirical formula የሚገልጸን አንድ type of atom present in the compound። ሌላ ደግሞ ያ አተሞቹ በምንድነው ያሉት? በsimplest whole number ratio empirical formula ሲገለጽ for example titanium dioxide has an empirical formula TiO2 ምን ገልጻል? አንድ types of atom titanium dioxide እና በስሞል ሆል ነምበር ወይም በሲምፕልስት ሆል ነምበር ማለት የተቀመጠው ማለት ነው። በሌላ ለምሳሌ በዚህ መንገድ ሊቀመጥ ይችላል ይሆናል ማለት ሳይሆን በዚህ መንገድ ሊቀመጥ ይችላል ነው። T2O4 መልክ ሊገለጽ ይችላል። ግን ይሄ ሞለኪውላር ፎርሙላ ነው። ወደ ኤምፒሪካል ስንቀይር በስሞለስት ሆል ነምበር መሆን አለበት ሲምፕልስት። ስለዚህ እንዴት እናደርጋለን? እዚህ ጋር ያለው ቲታኒየም 2 በ2 ሬሽዮ 4 ነው። ኦክሲጅን 4 ነው። ይሄንን እንዴት እናደርጋለን? ለሁለት አካፍለን 1 ሬሽዮ ቱ ስሞለስት እንዲሆንልን ማለት ነው። 1 ሬሽዮ ቱ እናስቀምጣለን እንደዚህ አድርገን ማለት ነው። Continue. Here, for example, the molecular formula for acetic acid ይሄ ነው። molecular formula ይሄ ነው። what is empirical formula ምንድነው? ትሰራላችሁ አይደል? እሺ አብረን እንሞክር እስቲ እንስራው። ካርበን ሬሽዮ እናወጣለን። ካርበን 2 ሃይድሮጂን 4 ኦክሲጅን 2 ማለት ነው። ስለዚህ በዚህ ሲምፕሊስት ፎርሙላ ማስቀመጥ ሁሉንም ለሁለት ማካፈል ለሁለት። ስለዚህ ስንት ሬሽዮ ይሆናል? 1 ሬሽዮ 2 1 ይሆንልናል ማለት ነው።
ሶ ይህንን እንዴት እንገልጻለን? CH2O በማድረግ ኢምፒሪካል ፎርሙላን እንደዚህ መጻፍ እንችላለን። What's that molecular formula is always whole number multiple of an empirical formula. ሞለኩላር ፎርሙላን ለማግኘት ኢምፒሪካል ፎርሙላ በሆል ነምበር አባዝተን እናገኛለን። ለምሳሌ ይሄ ምንድነው? ኢምፒሪካል ፎርሙላ ነው። ይህንን ለማግኘት ሞለኩላር ፎርሙላን ማለት ነው። ይህንን በስንት ማባዛት አለብን? ቀላሉ በሁለት ብቻ። በሁለት ስናባዛ ካርበን 1 ነበር 2 ይሆናል። ናይትሮጅን 2 ነበር 4 ይሆናል። ኦክሲጅን 1 ነበር 2 ይሆናል። እና በመጨረሻ እናያለን ሞለኪል ኦፍ ሜታል ዲሃይድ ሂር pesticide metal diide የምንለው pesticide forcing and slags contain 8 carbon atom 8 carbon atom ይዟል። 16 hydrogen 4 oxygen ይዟል። what are molecular and chemical formula of metal diide ምንድነው ይላችኋል። ከዛ ካርበን ስንት ነው? ካርበን 8 ሞለኩላር ዳይሬክትሊ መጻፍ ይቻላል። ለሞለኩላሩ ማለት ነው። ሃይድሮጂን ስንት? 16 H16 ኦክሲጂን ደግሞ ስንት? 4 ስለዚህ በሬሽዮ ስንት ነው? 8 ሬሽዮ 16 ሬሽዮ 16 ሬሽዮ no 4 ምን እናደርጋለን? ለስሞለስቱ እናካፍላለን። ሁሉንም ለአራት ስናካፍል ስንት ሬሽዮ እናገኛለን? 2 ሬሽዮ 8 ለ4 2 6 ለ4 4 ለ4 1 ማለት። ስለዚህ ይሄንን ወደ ኢምፒሪካል ፎርሙላ ስንቀይረው እንዴት ይሆናል? C2H4O1 ማለት ነው። ይሄ ነው ኢምፒሪካል ፎርሙላ። ይሄ ነው ሞለኩላር ፎርሙላ ማለት ነው። Thanks for watching this video. This is the end of today's class. We will meet in the next video.